ሰላም ጤና ይስጥልን። በመላው ዓለም የምትገኙ የተወደዳችሁ የሮሃ ቲቪ ተከታታዮች የመስከረም 4 ቀን 2016 ዓመተ ምህረት የምሽት ዜናዎችን ይዘንላችሁ ቀርበናል። ኢሰመኮ ጦርነቱና የኑሮ ውድነቱ በሰብአዊ መብቶች አያያዝ ላይ ተጽዕኖ ማድረጉን አሳስቦኛል ብሏል። በአማራ ክልል ቆቦና ወልዲያ ከተሞች ውጊያ ተካሂዷል። ለሊት ላይ በወልዲያና በቆቦ ተኩስ ተሰምቷል። በምንጃር ውጊያው ተጀምሯል። በኦሮሚያና በአማራ ክልል አዋሳኝ አካባቢዎች የተፈራው ጦርነት ተቀስቅሷል። በማጀቴ ቆቦና ደቡብ ጎንደር በርካታ ሰዎች መሞታቸው ተሰምቷል። ብልጽግና ሹምሽረት ሊያደርግ ነው እየተባለ ነው። አዳነች አበቤና ዶክተር አብርሃም በላይን የሚመለከት መረጃ ወጥቷል። በአዲስ አበባ ባለስልጣናቱ እያደረጉት ያለው አሳፋሪ ተግባር በርካታ ሰዎችን ለችግር ዳርጓል። ተመልካቾቻችን አብራችሁ ልትቆዩ ከፈቀዳችሁ እነዚህ መረጃዎች በዝርዝር የምናሰማችሁ ይሆናል። የሮሃ ቲቪ ወቅታዊና ሀቀኛ መረጃዎች እንዲደርሷችሁ ቻናሉን ሰብስክራይብ፣ ላይክ እና ሼር በማድረግ አሁኑኑ ቤተሰብ ይሁኑ። ኢሰመኮ ጦርነቱና የኑሮ ውድነቱ ማህበራዊና ኢኮኖሚያዊ መብቶች ላይ ተጽዕኖ እያሳደረ ነው አለ። ኢሰመኮ ለመጀመሪያ ጊዜ ያዘጋጀውን የማህበራዊና ኢኮኖሚያዊ መብቶች ሁኔታ ዓመታዊ ሪፖርት ይፋ አድርጓል። በሪፖርቱም በሀገሪቱ ከጊዜ ወደ ጊዜ እየተባባሰ የመጣ የጸጥታ ችግርና እየናረ የመጣው የኑሮ ውድነትን፣ የዋጋ ግሽበት ሊደረስበት የሚችል ከፍተኛ አካላዊና አእምሯዊ ጤና የማግኘት ትምህርትና መጠለያ የማግኘት የመስራት ከሚኖሩበት ቦታ ያለአግባብ በኃይል ያለመፈናቀል እና ንብረት የማፍራት መብቶችን ጨምሮ ሌሎች የሰብአዊ መብቶች ላይ አሉታዊ ተጽዕኖ ማሳደራቸው አሳስቦኛል ብሏል። በአማራ ክልል በተለያዩ አካባቢዎች ከሚያዝያ ወር 2015 ዓ.ም ጀምሮ የተከሰተው ጦርነት በሰው ህይወትና ንብረት ላይ ጉዳት ከማድረሳቸውም በላይ ወቅቱ የግብርና ስራ ቅድመ ዝግጅት የሚደረግበት የነበረ በመሆኑ አርሶ አደሩ ተረጋግቶ የግብርና ስራውን እንዳይሰራና መደበኛ ህይወቱን እንዳይመራ አድርጎታል ብሏል ኢሰመኮ። ጦርነቱ ይህ ሪፖርት ይፋ በተደረገበት ወቅትም የቀጠለና እልባት ያልተበጀለት በመሆኑ ኢኮኖሚያዊ እና ማህበራዊ ቀውሱ መባባሱ በሪፖርቱ ተመላክቷል። በኦሮሚያ ክልል በተደጋጋሚ በታጣቂዎች በሚፈጸሙ ጥቃቶች፣ የቤት እንስሳትና የንብረት ዝርፊያዎች፣ ቤቶችን የማቃጠልና ነዋሪዎችን በኃይል ማፈናቀልና ቤተ እምነቶችን በማቃጠል ምክንያት ህብረተሰቡ በአካባቢው ተረጋግቶ የዕለት ተዕለት ኢኮኖሚያዊና ማህበራዊ ህይወቱን እንዳይመራ ማድረጉንና በርካታ ሰዎች ያለመጠለያ እንዲኖሩ፣ የህክምና አገልግሎት እንዳያገኙና ህጻናት ከትምህርት ገበታ ውጪ እንዲሆኑ ምክንያት እንደሆነ በሪፖርቱ ተብራርቷል። በአዲስ አበባ ከተማ አስተዳደር የጸጥታና የደህንነት ስጋት በሚልና በሌሎች ምክንያቶች የንግድና የመኖሪያ ቤቶች በማፍረስ ሂደት ልዩ ድጋፍ የሚያስፈልጋቸው አካል ጉዳተኞች ሳይቀር የንግድ ቤታቸው ያለአግባብ እንዲፈርሱ መደረጉና ንብረታቸው መወሰዱ በገቢያቸውና በኑሯቸው ላይ ተጽዕኖ አሳድሯልም ብሏል። በወልዲያና በቆቦ ከተሞች ሌሊቱን የተኩስ ልውውጥ እንደነበር ተሰማ። በአማራ ክልል ሰሜን ወሎ ዞን ቆቦ ወረዳ በሚገኙ የተለያዩ አካባቢዎች ትላንት ማለዳ የጀመረው ውጊያ ዛሬም መቀጠሉ ተነግሯል። በቆቦ ከተማና በአካባቢው ባሉ ቀበሌዎች ሲካሄድ የነበረው ውጊያ ዛሬ ጋብ ቢልም አልፎ አልፎ ግን ተኩስ እንደሚሰማ ነው የአካባቢው ነዋሪዎች ለሮሃ የገለጹት። ትናንት አዳሩንና ዛሬው ውሎውን በቆቦ ከተማ አልፎ አልፎ ቢሆንም ተኩስ መቀጠሉንም ከነዋሪዎቹ ሰምተናል። ምንም እንኳን ተኩሱ ቢቀንስም በከተማዋ ግን ዛሬም ቢሆን ምንም አይነት እንቅስቃሴ የለም ተብሏል። ሱቆች፣ ሆቴሎችና ሌሎች የአገልግሎት መስጫ ተቋማት ዝግ መሆናቸውም ታውቋል። ወደ ከተማዋ ምንም አይነት ተሽከርካሪ እንደማይገባና የትራንስፖርት አገልግሎት በከተማዋ እየተሰጠ አለመሆኑንም ገልጸውልናል። መረጃ ለማግኘት ከቤት መውጣት አደገኛ እንደሆነና የደረሰ አደጋ እንዳለ እንኳን ለማወቅ ለጊዜው አዳጋች መሆኑን አስተያየት ሰጪዎቹ አንስተዋል። ይህ በእንዲህ እንዳለ በወልዲያ ከተማ ትላንት ሌሊት ከምሽት 5 ሰዓት ከሩብ ጀምሮ ለተከታታይ 1 ሰዓት ያክል ያለማቋረጥ ከፍተኛ ተኩስ እንደነበር ሮሃ ከከተማዋ ነዋሪዎች አረጋግጣለች። ተኩሱ የተካሄደው ሌሊት በመሆኑ ግን የተኩሱን ምክንያት ማወቅ እንዳልቻሉ ጨምረው ገልጸውልናል። በሌላ በኩል በደቡብ ጎንደር ዞን ወረታ ከተማ ትላንት ከምሽት 2 ሰዓት ጀምሮ ለሰዓታት የዘለቀ የተኩስ ልውውጥ እንደነበር ከአካባቢው የወጡ መረጃዎች ጠቁመዋል። በሰሜን ሸዋ ዞን ምንጃር ከባድ የተባለው ውጊያ መጀመሩ ተነገረ። በዛሬው ዕለት በሰሜን ሸዋ ዞን ምንጃር ወረዳ በተለይ የአማራ ክልልና የኦሮሚያ ክልልን በሚያዋስኑ አካባቢዎች ውጊያ እንዳለ ሰምተናል። ውጊያው የተጀመረው ከኤጀሬ አቅጣጫ የመንግስት ኃይሎች መንቀሳቀሳቸውን ተከትሎ መሆኑን ለማወቅ ተችሏል። በአካባቢው አዲስ ሀገር፣ ማክሰኞ ገበያና ሳማሰንበት አቅጣጫዎች ይህ ዜና እስከሚጠናከርበት ሰዓት ድረስ ከፍተኛ ውጊያ እየተካሄደ መሆኑን ለማረጋገጥ ተችሏል። በተለይ አዲስ ሀገር በተባለው ስፍራ በተካሄደው ውጊያ
ከፍተኛ የሆነ ጉዳት መድረሱን ሩሃ ከስፍራው ካሉ ምንጮቿ ለማረጋገጥ ይችላልች። በተመሳሳይ በዚሁ በሰሜን ሸዋ ዞን አሳግርት ወረዳ ኪናገር ከተማ ከትላንት ምሽት ጀምሮ የመንግስት ኃይሎች በከባድ መሳሪያ የታገዘ ድብደባ ፈጽመው ወደ ከተማው የገቡ ቢሆንም ህዝቡ በከፍተኛ ሁኔታ በመቆጣቱ ከተማውን ለቀው መውጣታቸውና በአካባቢው አሁንም ከፍተኛ ውጥረት መኖሩን ተሰምቷል። በተያያዘ በቡልጋ ከከሰም እስከ ሀገረ ማርያም ባለው አካባቢ ልዩ ስሙ ኮርማሽ ተብሎ በሚጠራው አካባቢ ትላንት ምሽት በተፈጸመ የደፈጣ ጥቃት አራት የወታደራዊ ተሽከርካሪዎች ላይ ጉዳት መድረሱ ከስፍራው የሚወጡ መረጃዎች ይጠቁማሉ። በማጀቴ ከ34 በላይ ሰዎች መሞታቸውን 35 ሰዎች መቁሰላቸው ተሰማ። በሰሜን ሸዋ ዞን ኤፍራታ ግድም ወረዳ ማጀቴ ከተማና አካባቢው ከነሐሴ 28 ቀን ጀምሮ በነበረው ውጊያ የተገደሉ ሰዎች ከ34 በላይ መሆናቸውና የቆሰሉት ደግሞ 35 እንደሚደርሱ ተጠቁሟል። የማጀቴ ጤና ጣቢያ እንደገለጸው እነዚህ ሰዎች የሞቱትና የቆሰሉት ከሰሞኑ በአካባቢው በነበረው ውጊያ ምክንያት ነው። ከሟቾች መካከል የአንድ አመት ከአራት ወር ህፃን እንደሚገኝበት የተገለጸ ሲሆን ሴቶችና ህጻናት እንደሚበዙበትም ተጠቁሟል። የቆሰሉት በአጠቃላይ 35 ሲሆኑ ከነዚህ ውስጥ የከፋ ጉዳት ያስተናገዱት ወደ አጣዬ የመጀመሪያ ደረጃ ሆስፒታል መላካቸውና የባሰባቸው አራቱ ደግሞ ወደ ደብረ ብርሃን መወሰዳቸው ታውቋል። በተመሳሳይ በቆቦ ከተማ ከሰሞኑ በነበረው ውጊያ አራት ሰዎች መሞታቸው ተነግሯል። በሌላ በኩል በደቡብ ጎንደር እስቴ መካነ ኢየሱስ ወረዳ ከጳጉሜ 5 ጀምሮ በነበረው ውጊያ 9 ንጹሃን ሰዎች መገደላቸውን የአካባቢው ነዋሪዎች ተናግረዋል። ብልጽግና ባለስልጣናቱ ላይ ሹምሽር ሊያደርግ እንደሚችል ተጠቆመ። ብልጽግና በዛሬው ዕለት በአዳማ በጀመረው ስብሰባ ወሳኝ በሆኑ የሚኒስትሮችና ሌሎች የስልጣን ቦታዎች ላይ ሹምሽር ሊያደርግ እንደሚችል እየተነገረ ይገኛል። ለጊዜው በየትኛውም ቦታ ሹምሽር ሊደረግ እንደሚችልና ማን ሊተካ እንደሚችል የታወቀ ነገር ባይኖርም ፓርቲው ሀገሪቱ የገጠማትን ቀውስ ሰዎችን በመቀየር እወጣለሁ የሚል እምነት እንዳለው ተነግሯል። ምናልባትም የአዲስ አበባ ከተማ ከንቲባ ወይዘሮ አዳነች አቤቤ በመከላከያ ሚኒስትሩ ዶክተር አብርሃም በላይ እንደሚተኩና ወይዘሮ አዳነች አበቤ ወደ ፍትህ ሚኒስቴር ይሄዳሉ የሚል መረጃ በማህበራዊ ሚዲያ እየተሰራጨ ይገኛል። በአዳማ ከተማ ስብሰባውን እያካሄደ ያለው የብልጽግና ማዕከላዊ ኮሚቴ ከፋፋይ እውነት፣ ትልቅ እውነት እንዲሁም ዩኒቨርሳል ትሩዝ በተባሉ ጽንሰ ሀሳቦች ላይ ውይይት እንደሚያደርግ ተሰምቷል። ስብሰባው ከጠቅላይ ሚኒስትሩ ውጪ ሁሉም ባለስልጣናት እንደተገኙበት የተነገረ ሲሆን ለሁለት ሳምንት እንደሚቆይ ተነግሯል። ስብሰባውን ለማካሄድ በከተማዋ የሚገኙ የጎዳና ተዳዳሪዎች ታፍሰው የታሰሩ ሲሆን ሆቴሎችም ለሌላ ደንበኛ አልጋ እንዳከራዩ ታዘዋል። ከተማዋም በብልጽግና መፈክሮች ተጥለቅልቃለች። የሲሚንቶ ንግድ ባለስልጣናት በመያዙ ተማረው ከገበያ መውጣታቸውን ቸርቻሪው ገለጹ። በአዲስ አበባ ከተማ የሲሚንቶ ንግድ ባለስልጣናትና ህገወጥ ደላሎች በመያዙ ተማረን ከገበያ እየወጣን ነው ሲሉ ቸርቻሪዎቹ ገልጸዋል። ባለስልጣናቱ ሲሚንቶውን ከፋብሪካ በስማቸው ያወጣሉ፣ ከዚያ በኋላ ለአከፋፋዮች ይሸጣሉ፣ እኛ ከዛ በኋላ ከአከፋፋዮች እንገዛለን ሲሉ ቸርቻሪዎቹ ምሬታቸውን አቅርበዋል። የገበያ ትስስር በሚል መንግስት ባወጣው ህግ መሰረት አከፋፋዮች ከፋብሪካ አውጥተው ለቸርቻሪዎች እንዲያስረክቡ ና አንዱ ኩንታል ሲሚንቶ ዋጋ ከ1100 እንዳይበልጥ ተወስኖ ነበር ሲሉ ያስታውሳሉ። ነገር ግን ይህ አሰራር ለሁለት ወር እንኳን ገበያ ላይ አልቆየም ይላሉ ቸርቻሪዎቹ። በዚህም ባለስልጣናቱና ህገወጥ ደላሎች ተመሳጥረው ወደዚህ ንግድ በመግባታቸው መተዳደሪያ ስራችንን ለማቆም ተገደናል ብለዋል። ከህገወጥ ደላሎች አንዱ ኩንታል ሲሚንቶ እስከ 1800 ብር ተረክበን ከስረን መሸጥ ስለሌለብን ከገበያው እየወጣን ነው ብሏል። ከደላላዎቹ ገዝተን የተወሰነ ጭማሪ አድርገን ብንሰራም የክፍለ ከተማና የወረዳ አመራሮች መንግስት ያወጣውን መመሪያ ተላልፏቸዋል በሚል ሱቃችንን ያሽጉብናል ወይም ሲሚንቷችንን ይወስዱብናል ሲሉ ገልጸዋል። ከዚህ የክፍለ ከተማና የወረዳ አመራሮች ዝርፊያ ለመዳንም በየወሩ የሲሚንቶ ቸርቻሪዎች እያንዳንዳቸው 25,000 ብር እያወጡ እንደሚሰጡ ተናግረዋል። አሁን ላይ አሰራሩ ህጋዊ እየመሰለ ነው ብለዋል። ይህንን ጉዳይ ከከንቲባ ጽህፈት ቤት ጀምሮ በየደረጃው ላሉ ኃላፊዎች ብናሳውቅም የሚሰማን አጥተን ሱቃችንን ዘግተን ከገበያ ወጥተናል ሲሉ ገልጸዋል። በርካታ የኦሮሞ ባለስልጣናትና ታዋቂ ሰዎች በሲሚንቶ ንግድ ላይ መሰማራታቸውን በይፋ እየተነገረ ሲሆን በቀላሉ በሀብት መክበሪያ ከሆኑ የዘመኑ ንግዶች መካከል አንዱ የሲሚንቶ ንግድ መሆኑ እየተነገረ ነው። ዘገባው የአዲስ ማለዳ ነው። ተመልካቾቻችን፣ የሰዓቱ የሮሃ ቲቪ ዜናዎች የተከታተላችኋቸውን ይመስሉ ነበር። አብራችሁን ስለነበራችሁ ከልብ እናመሰግናለን። ሰላም።